ሰላም እና ጤና ለዩቲዩብ ቻናል ቤተሰቦች ሁን ይያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ እህቶቼ በጣም የተቸገሩበት ነገር ይኖራል። በተለይ በወር አበባ ሰዓት ላይ ብዙ ችግሮችን ይዞባቸው የሚመጣ ህመም ሊሆን ይችላል፣ የወገብ ህመም፣ የሆድ ቁርጠት ሊሆን ይችላል፣ ወይም የወር አበባ ሰዓቷ መራዘም ሊሆን ይችላል። በተለይ ብዙ ሴቶች አንዳንድ ሴቶች ማለት ነው እስከ 7 ቀን የወር አበባ የሚፈሳቸው ሴቶች አሉና ራሳቸው የሚፈጥሩት ችግር ነው ወይስ ናቹራሊ የሚሆን ነገር ነው የሚለውን በደንብ በሰፊው ነው የምናየው ማለት ነው። እንግዲህ ዛሬ በተለይ ሴቶች ልጆች በጣም መጠንቀቅ ያለባቸው ማድረግ ያለባቸው ምንድን ነው፣ መደረግ የሌለበት ነገር ምንድን ነው። የወር አበባ ሰዓት ላይ በምትሆን ሰዓት አንድ ሴት ልጅ ማድረግ ያሉባት ነገሮች አሉ፣ ማድረግ የሌለባት ነገሮችም አሉ፣ እንደዛው ማለት ነው። ስለዚህ በወር አበባ ሰዓት በምትሆን ሰዓት ማድረግ ያለባትንና ማድረግ የሌለባትን ነገር ለይታ ማወቅ ስላለባት ነው ይሄንን ቪዲዮ ይዤላችሁ የመጣሁት ማለት ነው። በተለይ ብዙም ሴቶች በውስጥ መስመር የሚጠይቁኝ ጥያቄ ነው እና ለዛም ነው ወደ ቪዲዮ ቀይሬ ይዤላችሁ የመጣሁት ማለት ነው። እንግዲህ ለዩቲዩብ ቻናል አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁኝ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ፣ የጤና ጥያቄ ማንኛውንም፣ በፍቅር ህይወታችሁ ሊሆን ይችላል፣ በትዳር ህይወታችሁ ሊሆን ይችላል፣ ወይም በጤና ህይወታችሁ ሊሆን ይችላል፣ ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው እና ቻናሉን ሰብስክራይብ በማድረግ አንድ ጊዜ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በዚሁ አጋጣሚ ልጠይቃችሁ ወዳለው ማለት ነው። እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት ሴቶች ልጆች መጠንቀቅ ያለባቸውን ነገር በጣም በጣም በጥሞና ልታዳምጡኝ እፈልጋለሁ። ምክንያቱም እኔ የማወራው ነገር ምንም አይነት ቫሊዩ ካልሰጣችሁ የምታገኙት ጥቅም ምንም አይኖርም ማለት ነው። የምትሰሩት ስህተት ሊኖር ይችላል፣ ከዚህ ቪዲዮ የምታገኙት ጥቅም ሊኖር ይችላል እና በጣም በጥሞና ብታዳምጡኝ እፈልጋለሁ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ስገባ አንድ ሴት ልጅ በወር አበባ ጊዜ ማድረግ የሌለባት 6 ነገሮችን እነግራታለሁ። በደንብ አሪፍ የሆነ ግንዛቤን ታገኝበታለች ብዬ ተስፋ አደርጋለሁኝ። አንድ ሴት ልጅ በተለይ በወር አበባ ሰዓት በምትሆን ሰዓት ላይ የምትሰራቸው ስህተቶች አሉ እና ደግሞ ማድረግ የሌለባት ነገሮች እና ማድረግ ያሉባትም ነገሮች አሉ። ስለዚህ በወር አበባ ሰዓት በምትሆን ሰዓት ማድረግ የሌለባት 6 ነገሮችን አውራታለሁ ማለት ነው ዛሬ። ብዙ ጊዜ ብዙ ሴቶች አንደኛ በወር አበባ ሰዓት በምትሆን ሰዓት አንድ ሴት ልጅ የወገብ ህመም ይኖርባታል፣ የሆድ ቁርጠት ይኖርባታል፣ የጭንቅላት ማመም ወይም ሄዴክ የምንለው ነገር ሊፈጠርባት ይችላል። በተለይ ደግሞ የሙዷ መበላሸት ወይም ደግሞ ምንም አይነት ስሜት አለመኖር በጣም የመነጫነጭ ባህሪን ልታመጣ ትችላለች። ይህንን ነገር መቅረፍ የምትችልበት መፍትሄ አለ ወይ ዘዴ አለ ምንድን ነው ማድረግ ያለባት ነገር የሚለውን ያለውኝ ማለት ነው። በተለይ ብዙ ጊዜ ብዙ ሴቶች በእንደዚህ አይነት ኮንዲሽን ውስጥ በሚሆኑ ሰዓት በወር አበባ ሰዓት በሚሆኑ ሰዓት በወር አበባ ጊዜ ማለት ነው በሚሆኑ ሰዓት ማድረግ የሌለባቸው ነገሮች ብዙ ነገሮች አሉ። ከነዛ ውስጥ 6ቱን ነው የምነግራችሁ ማለት ነው። አንደኛው ምንድን ነው፣ ጨው የበዛበትን ምግብ መጠቀም የለባትም። አንድ ሴት ልጅ በወር አበባ ሰዓት በምትሆን ሰዓት ጨው የበዛበትን ምግብ ወይም ጨው ያለበትን ነገር የምትጠቀም ከሆነ ጨው ካለ ወተር ሪቴንሽን ይኖራል። ወተር ሪቴንሽን ካለ ደግሞ ብሎቲንግ ወይም የሆድ መነፋትን ሊያመጣባት ይችላል። ያ ከሆነ ደግሞ የወር አበባዋ በደንብ ሊፈሳት አይችልም ወይም በአጭር ጊዜ ውስጥ ሊሄድላት አይችልም ማለት ነው። ስለዚህ አንድ ሴት ልጅ በወር አበባ ሰዓት በምትሆን ሰዓት ጨው የበዛበትን ምግብ መመገብ ይኖርባታል ማለት አንችልም። ምክንያቱም ይሄን ነገር ሊያመጣባት ስለሚችል ማለት ነው። ስለዚህ ጨው የበዛበትን ነገር መጠቀም ማቆም አለባት ማለት ነው። ሁለተኛው ምንድን ነው፣ ብዙ ጊዜ በቪዲዮም ይዤላችሁ መጥቼ ነበረ፣ ቡና በብዛት የምትጠቀም ከሆነ አንድ ሴት ልጅ ቡና የምትጠጣ ከሆነ በወር አበባ ሰዓት ላይ በምትሆን ጊዜ እንደዚህ አይነት ነገሮች የምታደርግ ከሆነ ቡና ወይም ካፊን የምትወስድ ከሆነ ማለት ነው፣ ይሄ ምን ያመጣባታል? ሆርሞን ኢምባላንስ ያመጣባታል። ሆርሞን ኢምባላንስ ካለ ደግሞ ይሄ ካፊን ብለድ ቨዝል ኮንስትሪክሽን ስለሚያደርግ ስለሚያመጣ ማለት ነው በደንብ ሊፈሰት አይችልም ማለት ነው። በደንብ ደም ሊፈሳት አይችልም ማለት ነው። በዚህ ሰዓት በምትሆን ሰዓት ማለት ነው።
ሌላኛው ምንድነው? ብዙ ጊዜ ብዙ ሴቶች ብዙ ጊዜ ማለት ነው የሚፈጥሩት በጣም ትልቅ ስህተት አለ በዚህ ሰዓት ላይ ማለት ነው፣ ወይም በወር አበባ ሰዓት ላይ ማለት ነው። ሌላኛው ምንድነው? ሶስተኛው ብዙ ጊዜ የወር አበባ ካየሽ በኋላ ወይም ማታ ሊሆን ይችላል ወይም ጠዋት ሊሆን ይችላል ሞዲሷን በምትቀይር ሰዓት በሳሙና የሚታጠቡ ብዙ ሴቶች አሉ እና በጣም አስቸጋሪ ሁኔታ ውስጥ ሊገቡ ይችላሉ። በተለይ በተለይ ደግሞ ሞዲስ ለመቀየር በምታደርግበት ሰዓት ላይ የምትታጠበው በንጹህ ውሃና ወይም ሞቅ ባለ ውሃ ቢሆን መልካም ነው። ምክንያቱም በሳሙና በምትታጠብ ሰዓት አንደኛ ሳሙና ሽታ ያለው ነገር ነው፣ በእንትን ማለት ነው ፕሮዲስ ሲሆን አንድ ሳሙና ሽታ ይኖረዋል። የራሱ ሽታ የሌለውም ሳሙና ይኖረዋል። በእርግጥ ግን ምንም አይነት ሽታ ያለውን ሳሙና መጠቀም የለባትም። በአጠቃላይ ምንም አይነት ሳሙና መጠቀም የለባትም። በዚህ ሰዓት በምትሆን ሰዓት፣ በወር አበባ ሰዓት በምትሆን ጊዜ ምንም አይነት ሳሙና መጠቀም የለባትም። ምክንያቱም በዛ ሰዓት በጣም ሴንስቲቭ ኤሪያ ስለሆነ ብልት አካባቢ ላይ ያለ ሴንሲቲቭ ኤሪያ ስለሆነ አንደኛ ኢንፌክሽን የመፈጠር እድሉ በጣም ከፍ ይላል። ኢንፌክሽን ከተፈጠረ ደግሞ የማሳከክ ሁኔታ ሊኖር ይችላል። ስለዚህ ከእንደዚህ አይነት ነገር ራሳችሁን መጠበቅ ይኖርባችኋል ማለት ነው። ሌላኛው ምንድን ነው እና አራተኛው ቀዝቃዛ ነገር አይመከርም ጭራሽ ማለት ነው። ቀዝቃዛ ነገር ወይም በቀዝቃዛ ውሃ ሻወር መውሰድ ሊሆን ይችላል፣ ወይም ቀዝቃዛ ነገር መጠቀም ሊሆን ይችላል። እነዚህ አይነት ነገሮችን መጠንቀቅ ይኖርባችኋል። ቀዝቃዛ ውሃ በምትጠቀም ወይም ሻወር በምትወስዱ ሰዓት ማለት ነው። በዚህ ሰዓት አንደኛ ብለድ ፍሎ ይቀንሳል። ብለድ ፍሎ ከቀነሰ ወይም በደንብ ደም ካልፈሰሳት በዛ ሰዓት ማለት ነው ይቆይባታል ማለት ነው። ረዥም ጊዜ በወር አበባ ሰዓት ላይ ልትቆይ ትችላለች ማለት ነው። ስለዚህ ቀዝቃዛ ነገር የምትጠቀም ከሆነ ወይም ሻወር የምትወስድ ከሆነ በቀዝቃዛ ውሃ በጣም አስቸጋሪ ነው ማለት ነው። ቶሎ ብሎ አይጠፋላትም ማለት ነው። እንደዚህ አይነት ነገር ሊፈጠርባት ይችላል። ሌላኛው ምንድን ነው? ግንኙነት ማድረግ በጭራሽ አይመከርም። በዚህ ሰዓት ላይ በምትሆን ሰዓት አንድ ሴት ልጅ ምንም አይነት ግንኙነት እንድታደረግ አይፈቀድላትም። ምክንያቱም ምንድን ነው አንደኛ ኮንፈርት አይሰጣትም። በግንኙነቷ ምንም አይነት ኮንፈርት አይሰጣትም፣ ለወንዱም ምንም አይነት ኮንፈርት አይሰጠውም። በጣም የሚደብር ሙድ አለውና ማለት ነው። ስለዚህ በዚህ አይነት ሁኔታ ውስጥ በምትሆን ሰዓት ግንኙነት ማድረግ ጨርሶ አይቻልም ወይም አይመከርም ማለት ነው። ብዙ ጊዜ የሚሰሰቱት ስህተት አለ፣ ወንድም ሴትም ማለት ነው። በዚህ ሰዓት በምትሆን ሰዓት እርግዝና አይፈጠርም ይፈጠራል የሚል ነገር ጥያቄም አለና ምንድን ነው እርግዝና ሊፈጠር ይችላል፣ ግን ሬርሊ ነው እንደዚህ አይነት ሁኔታ የሚፈጠረው ማለት ነው። ስለዚህ በግንኙነት በምታደርግ ሰዓት የወር አበባ ላይ ሆና ግንኙነት የምታደርግ ከሆነ አንደኛ የፍላጎት ማጣት ሊከሰትባት ይችላል። ምክንያቱም ምንም አይነት ኮንፈርት ሳይሰማት የምታደርግ ከሆነ ግንኙነት ምንም አይነት ሁኔታ ውስጥ እንትናት ራሷን አታዘጋጅም ማለት ነው። ሌላኛውና የመጨረሻው ስድስተኛው ምንድን ነው? በጀርባና በሆድ መተኛት። በወር አበባ ሰዓት በምትሆን ሰዓት አንድ ሴት ልጅ በወር አበባ ጊዜ የአስተኛኘት ስነ ስርዓቷን ማስተካከል ይኖርባታል። ብዙ ጊዜ ሴቶች ይህንን ነገር ፎከስ አያደርጉበትም እና በጣም ትልቅ ሚና አለው። አንድ ሴት ልጅ በወር አበባ ሰዓት በጀርባ የምትተኛ ወይም በሆዷ የምትተኛ ከሆነ አስቸጋሪ ሁኔታ ውስጥ ልትገባ ትችላለች። አንደኛ የሆድ ቁርጠቷ ምንም አይነት ላይቆምላት ይችላል። አንደኛ ሁለተኛ ደግሞ የሆድ መነፋት ይኖራል። ምክንያቱም በዛ ሰዓት ፕሬዠር ስለሚኖር ማለት ነው። በሆዷ በምትተኛ ሰዓት ፕሬዠር ካለ በደንብ ሊፈሳት አይችልም ማለት ነው። በአጭር ጊዜም የወር አበባዋን ሊያቆምላት አይችልም ማለት ነው። ስለዚህ የአስተኛኘት ስነ ስርዓታቸው የፊት እግራቸውን ወደ ደረታቸው በማምጣት በጎናቸው በመተኛት እንደዚህ አይነት የአስተኛኘት ስነ ስርዓትን ቢከተሉ መልካም ነው ማለት ነው። አንድ ሴት ልጅ በወር አበባ ሰዓት በምትሆንበት ጊዜ እንደዚህ አይነት ነገሮችን መጠንቀቅ ይኖርባታል ማለት ነው። ስለዚህ አሁን ያወራኋቸው ስድስት ነገሮች መደረግ የሌለባቸው ነገሮች ናቸውና ከነዚህ ነገሮች መጠንቀቅ ይኖርባቸዋል። ምክንያቱም በወር አበባ ሰዓት በምትሆኑ ጊዜ በጣም አስቸጋሪ ሁኔታ ውስጥ ልትገቡ ስለምትችሉ ማለት ነው። በጣም ከነዚህ አይነት ነገር መጠንቀቅ ይኖርባቸዋል ማለት ነው። አሁን ደግሞ የምናየው ምንድን ነው? በወር አበባ ሰዓት በምትሆን ጊዜ አንድ ሴት ልጅ ማድረግ ያለባት ነገር ምንድን ነው? ማድረግ የሌሉባትን ነገር ተናግሬያለሁኝ ቅድም። አሁን ደግሞ ምን ብታደርግ ነው ከእንደዚህ አይነት ነገር ራሷን መጠበቅ የምትችለው? ምን ብታደርግ ነው ነገሮችን ማስተካከል የምትችለው? ጤናማ የሆነ የወር አበባ ጊዜን አሳልፋ የምትሄደው ማለት ነው። እነኚህን ነገሮች አወራለሁኝ ማለት ነው።
አንደኛውና ዋነኛው ብዙ ጊዜ ማድረግ ያለባችሁ ወይም ማዘውተር ያለባችሁ በወር አበባ ሰዓት በምትሆኑ ጊዜ ማዘውተር ያለባችሁ ነገር ምንድን ነው? በሙቅ ውሃ ሻወር መውሰድ። በሙቅ ውሃ ሻወር ስትወስዱ አንደኛ ሰውነታችሁን ሪላክስ ያደርጋል፣ የብለድ ፍሎውን ስለሚጨምር ማለት ነው። በዛ ሰዓት በደንብ ብለድ ፍሎው ይኖራል በዛ ጊዜ ማለት ነው። ቶሎ ትጨርሳላችሁ፣ የወር አበባ ጊዜያችሁን ቶሎ ብላችሁ መጨረስ ትችላላችሁ ማለት ነው። በተለይ በጣም አሪፉና ምርጡ ዘዴ በሙቅ ውሃ ሻወር መውሰድ። ቅድም ተናግሬ ያለው ቀዝቃዛ ውሃ ሻወር ወይም ቀዝቃዛ ነገር መጠቀም ጨርሶ የተከለከለ ነው። ምክንያቱም እነኚህን ነገሮች አሬስትድ ስለሚያደርግ ማለት ነው። ስለዚህ ሙቅ ውሃ ብትጠቀሙ ለሻወር በጣም መልካም ነው ማለት ነው። ሌላኛው ምንድን ነው? ትኩስ ነገር መጠቀም ነው። በወር አበባ ጊዜ በምትሆን ሰዓት አንድ ሴት ልጅ ትኩስ ነገር መጠቀም በጣም አዘውትራ መጠቀም ይኖርባታል በዚህ ሰዓት። ምክንያቱም ደጋግሜ ተናግሬዋለሁኝም እንደዚህ አይነት ነገሮች ላይ በምትሆን ሰዓት ቶሎ ያፋጥንላታል ወይም የወር አበባ ጊዜዋን አጭር ያደርግላታል ማለት ነው። ሌላኛው ፔን የሚሰማት ከሆነ የወገብ ህመም ሊሆን ይችላል፣ ቁርጠት ሊሆን ይችላል፣ የራስ ምታት ሊሆን ይችላል። እንደዚህ አይነት ነገር በሚሰማት ጊዜ ፔን ሪሊፍ መውሰድ ትችላለች ወይም አንቲ ኢንፍላማቶሪ መድኃኒት መውሰድ ትችላለች ማለት ነው። ሌላኛው ምንድን ነው? በቂ የሆነ እንቅልፍ ማግኘት አለባት በምትተኛ ሰዓት ማለት ነው። አንድ ሴት ልጅ ቅድም ተናግሬያለሁኝ በጀርባዋ ወይም በሆዷ መተኛት የለባትም በምትተኛ ሰዓት። የአስተኛኘት ስነ ስርዓቷ ማስተካከል አለባት በምትተኛ ሰዓት። እግሯን ወደ ደረቷ በማምጣት ወይም በጎኗ በመተኛት እንደዚ አይነት የአስተኛኘት ስነ ስርዓት ብትጠቀም በጣም አሪፍ ሁኔታ ውስጥ ሊያደርጋት ይችላል በወር አበባ ሰዓት ማለት ነው። ስለዚህ እንደዚህ አይነት ነገሮችን ብትከተል አንድ ሴት ልጅ ከእንደዚህ አይነት ችግሮች መውጣት ትችላለች ማለት ነው። እንግዲህ የዛሬው ፕሮግራሜ ይሄን ይመስል ነበረ። ጠቃሚ አስተማሪ ቪዲዮ እንደሆነ ተስፋ አደርጋለሁኝ። ጠቃሚ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ከቀጣይ አስተማሪ ቪዲዮ የማመጣላችሁ በጣም አስተማሪ ቪዲዮ ሊሆን ስለሚችል ይህንን ቪዲዮ ሼር በማድረግ ለወዳጅ ዘመዳችሁ በማቀበል ማለት ነው የበኩላችሁ እንድትወጡ ጠይቃችኋለሁኝ። ማንኛውንም ሀሳብ አስተያየት ኮሜንት ላይ ብታስቀምጡልኝ ጠቃሚ የሆነ መልስ ልታገኙበት ትችላላችሁ። እስከ ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።